እንቆላቤት ስምህን አለው። ዘሮችን ሁሉ የያዘ መንፈስ አለ። ነከለ እንቆላቤት የናንተን ዘር ለማጥፋት ይዞ የሄደ ጠላት አለ። የጥንቆላ አሰራር ነው። ቻሌንጅ ነው። የሁላችሁም ነገር አንድ አይነት ቻሌንጅ። ለከ ነው በሙሉ ለከ ነው። ወንድሞቼ ላይ ችግር አለ። ትዳራቸው ፈርሷል። ይፍረድ ብለሃል። እግዚአብሔር ይፍረድ ብለሃል። አዎ ለከ ነው። ፍረድ። አዎ ብያለሁ። ባለቤትህንና አንተን አሽመድምዶ ቁጭ ያደረጋል። ይዟቸዋል። ልክ ነኝ ነኝ? ልክ ነው። ተራባሻ ታራዲጋስ ጠንቆላ ቤት ስምህን አያለው። ቁም ነገርህን ይዘውታል። ይዘዋል ነገርህን። መስራት እንዳትችል ተወጥረህ ነው ያስቀው። የታስቀው ልክ ነው። ልክ ነው። ልክ ነው። አዎ ዘሮችን ሁሉ የያዘ መንፈስ አለው። ዘርማን ዘርህ በሙሉ ተይዞ ነው ያለው። አንድ ስኬት የሚባል ነገር በህይወት ላይ የለም። ልክ ነው። እየታገልክ ነው ያለው ግን ዜሮ። ልክ ነው። አሁን እንደዚህ ስትታይ በጣም ሙሉ ፍሩትፉል ይሆንክ ምናምን ነገር ነው የሚመስለው። ልክ ነው። ያስ እግዚአብሔር ዛሬ የዚህን ሰው ጠላት ወግቻለሁ። አሜን። ወታ እስቲ ትሻገራለህ በሉት። ትሻገራለህ። አሜን። አንተ ላይ የወጣ አዋጅ አለው። አዋጅ ወጥቶብሃል። ቤት አለህ? አዎ አለኝ። ቤት አለህ? የራስህ ኮንዶሚኒየም አለኝ። ኮንዶሚኒየም? አዎ የራስህ። የራስህ ባለ አንድ መኝታ? አንድ መኝታ። አዎ ይቀየራል። አሜን። እስቲ ተቀየረ በሉ። አሜን። ድገሙና በሉ። አሜን። አምስት ሰው ሲሻገር እያየሁ ነው። አሜን። ስንት አልኩ? አምስት ስንት አልኩኝ? አምስት። ታውቃቸዋለህ? ቤተሰቦቼ። የአንተ ቤተሰቦች? ወንድሞቼ ማለት ነው። ወንድሞችህ? አንተ እኮ ከጉድ ነው የወጣኸው። ኢየሱስን ትወደዋለህ? አዎ ወደዋል። የት ቸርች ነህ? ሳር ቤት። ሳር ቤት? ሳር ቤት። ምን? በክርስቶስ የተገኘ ዓለም አቀፍ ቤተክርስቲያን። ድካም ውስጥ እንዳለህ ያለው ተይዘህ ነው ማይህ። እግዚአብሔር ዛሬ የያዘውን ጉልበት አስለቅቃለሁ። አሜን። በጣም የሚገርም አንተ ታስረህ ቁጭ ብለህ እንድትኖር የተደረገውን ነገር ሁሉ እግዚአብሔር ዛሬ በጣጠሰ። አሜን። ለአንድ ሴት፣ ለሶስት ወንድ፣ ለአንተ መሻገር ሆኗል። አሜን። እስቲ ተሻግረሃል በሉ። ተሻግረሃል። አሜን። እንቆላ ቤት የናንተን ዘር ለማጥፋት ይዞ የሄደ ጠላት አለ። የጥንቆላ አሰራር ላይ ቻሌንጅ ነው የሁላችሁም። አይ የሁላችሁም ነገር አንድ አይነት ቻሌንጅ። ልክ ነው ማውራው? ልክ ነው። በሙሉ ልክ ነው። ወንድሞቼ ላይ ችግር አለ። ትዳራቸው ፈርሷል። አንደኛ ወንድሜ ግራጁዌት አድርጎ እርሻ ምርምር ነበር የሚሰራው። ያው 10 ዓመት አለፈው። ጸበል ምናምን የተመለሰ። ያንተም ችግር? የእኔም ችግር ከብዙ ነገሮች ውስጥ ነው እዚህ ቆሜ ያለሁት። ሚስቴ የት አለች? አልመጣችም። ቤት ነች። ስንተኛ ሚስትህ ነች? አንድ ሚስት። የመጀመሪያ የመጀመሪያ አንድ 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 ኃይለኛ ቻሌንጅ አለ ቤትህ። ውጊያ ይኸው፣ ጠላት ቤትህን ሊያፈርስ ነው። እየታገልክ ነው ያለው። ኢየሱስ ያሸንፋል። አሜን። እስቲ ኢየሱስ ያሸንፋል በሉ። ኢየሱስ ያሸንፋል። እየተከታተለ ዘራችሁን የሚመታ የተመታ ይሁን፣ ይመታ። በዘራችሁ ውስጥ ያለ ይሄ ትዳር አፍራሽ፣ ጋብቻ ከልካይ፣ ጋብቻን የማይወድ በኢየሱስ ስም የተሰበረ ይሁን። ይህ አሽመድምዶ የሚይዝ ዘራችሁን የሚጠላ መንፈስ አለ። የሚመቀኝ ምቀኛ መንፈስ። አንተ አሁን ሰላም የለህም። ኃይለኛ ችግር ውስጥ ነው ያለኸው። ልክ ነው። ልክ ነው። አንተን ትዳርን ለማበላሸት ጠላት አዋጅ አውጥቷል። ዛሬ ተገልብጧል። አሜን። ይፍረድ ብለሃል። እግዚአብሔር ፍረድ ብለሃል። አዎ ልክ ነው። ፍረድ። አዎ ብያለሁ። እዚህ ያስክ ትለቃለህ። ስራ እንኳን ፌል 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 እያረገብህ ነው የመጣው። አዎ ትልቅ ችግር አለ ስራዬ ላይ። ዛሬ እግዚአብሔር ገለበጠው። አሜን። ብቻ የሆነ ከመሬት ጋር የተገናኘ ቻሌንጅ ሲገለበጣ ያለው። አሜን። እግዚአብሔር ወጥቶልሃል በሉት። እግዚአብሔር ወጥቶልሃል። ተሻግረሃል በሉት። ተሻግረሃል። አሜን። ከፍ አድርጉ እጃችሁን። በቤቱ ላይ የተሰራ መርገም ይሰበር፣ ለዘላለም ይሰበር። ወንድሞችን አንተን እንደተኛህ እንድትቀር ደምህን አበላሽቶ
ሰውነትን አበላሽቶ እንድትሞት ነው የሚፈልገው። በነገራችን ላይ ይህ ስኳር ደም ግፊት የሚባለው ህመም ከሰይጣን ነው። እግዚአብሔር ዛሬ ጣልቃ ገብቶላል። አሜን። ሁለት ችግሮች አሉ አንተ ቤት፣ ሁለት ችግሮች ሰምተኛ፣ ሁለት ችግሮች። እኔ ይኸውልህ ባለቤት እና አንተ እንዲህ ጀርባ ለጀርባ ነው ማያቸው፣ ሰምተኛ። ልክ ነው የምለው። በዚህ መሀል ደግሞ ጥቁር እባብ ተኝተዋል። ያንተና የባለቤትህ ህብረት ተበላሽቷል። ልክ ነው። የአስራ ሰባት ሰዎች ቤት እንዲህ አይነት ነገር አለ። ባል ሚስት ተቃይሮ የሚተኙ በፍቃድ ካልሆነ በጥላቻ፣ እግዚአብሔር ዛሬ እባቡን ገሎታል። አሜን። ረጅም ጊዜ እንደዚህ ሆኗል። አንተ ቤት ውስጥ ማንም አያውቅም። ይህን የሚያውቀው እግዚአብሔርና አንተ ብቻ ናቸው እና ባለቤትህ። ኃይለኛ እባብ አለ። ይኸውልህ ኃይለኛ አድርጓታል ባለቤትህን፣ አንተንም ኃይለኛ አድርጓል። ሁለታችሁ እርስ በራስ ስትነጋገሩ ቋንቋችሁን እየቀያየረ እናንተን አጣልቷል ጠላት። አንድ ወቅት ላይ ማ ነበረ ሊሞት ያለው ከአንተና ከባለቤትህ? እኔ ነኝ። ልትሞት ነበር? አዎ። ክፍለ ሀገር ለስራ ሄጄ እዛ ክፍለ ሀገር ባለውበት ድሬዳዋ ማን ያለው? አረ ድሬዳዋ ሰርቻለሁ በፊት። አንተ ድሬዳዋ ሰርታለ? ሰርቻለሁ። አደሬዎች አሉ፣ አደሬ የሚባሉ አላውቅም፣ አብረው የነበሩ እዛ። አንተ የሆነ ችግር ነበረብህ ከዛ ጊዜ ጀምሮ እዛ ስትኖር አንተ ችግር ነበረብህ። እግዚአብሔር እኮ ነው የደረሰልህ። ሟች ነበርክ አንተ። ክብር እንዳታይና በህይወት እንዳትኖር በጥንቆላው ዓለም የተሰራ ዛሬ ማታ ፈረሰ። አሜን። እስቲ ጩና ፈርሷል በሏል። ፈርሷል። ባለቤትህንና አንተን አሽመድምዶ ቁጭ ያደረጋል፣ ይዟችኋል። ልክ ነኝ? ልክ ነው። አንተም ባለቤትህም ተለያይታችኋል። ኦልሬዲ አንድ ቤት ትኖራላችሁ፣ ግን ተለያይታችኋል። ልክ ነው። እግዚአብሔር ያሽመደመድህን ዛሬ ወገቡን ይቆርጣል። አሜን። እስቲ ፈረሰ በሏል። ፈረሰ። አሜን። እንዳይታወቅባችሁ ነው እንጂ እናንተ ቤት ከባድ ችግር አለ። እዚህ ቤት ጌታ አለ። አሜን። ልትፈወሱ እስከመጣችሁ ድረስ እናገራለሁ፣ እግዚአብሔር ቀንበራችሁን ይሰብራል። አሜን። ልክ ካልሆነ ልክ አይደለም ማለት ትችላለህ። እግዚአብሔር ግን እቤት ያለውን ሸለቆ ዛሬ ይሞተዋል። አሜን። ዛሬ ማታ የአንድ ሰው ሸለቆ ይሞላል። አሜን። ችግር አለ። ደካ ተይዘህ ነው ማይ? እንዴት ልናገር? አንተ ተይዘህ ያለ አንተን አሽመድምዶሃል ጠላት። ልክ ነው። የጠባችሁ ምክንያት እሱ ነው። ገብቶሃል? እባብ ዛሬ ሞቷል። አሜን። ጥንቆላ ቤት ነው፣ ሰላም እንዳትኖር። ስንት ልጆች አሉ? አንድ ልጅ ነው ያለ። ከዛ በኋላ ቆመ? መውለድ አትችልም? የለም እስካሁን። ችግር አለ። ኢየሱስ ብቻ የሚፈውሰው ችግር። አሜን። ኢየሱስ ብቻ የሚያውቀው። አሜን። አይዞ ጌታ ከመጣ እኮ ወገኖቼ፣ ከችግር ጋር አብራችሁ ከምትኖሩ እግዚአብሔር ቢናገራችሁ ጥሩ። እኔና እናንተ ነቢይት አብረን አንኖርም። እስቲ ለእኔ በዚህ ጉዳይ ጸልልኝ ዛሬ ብሎ የደወለ አለ? አለ ለነቢይት የደወለ የለም አይደል? እንናገር ለተንቢይ እስቲ ይቀጥል የሚል ዛሬ በሽታ በኢየሱስ ስም የተሰበረ ይሁን። እባቡ ተመቷል። አሜን። ይመታ። ትመሰክራለህ። ከዛሬ ቀን ጀምሮ መርገም ከላይ ላይ ይሰበር። እግዚአብሔር ደርሶላል። ማይ ብራዘር አጨብጭባችሁ ለእግዚአብሔር ክብር።